ዓለም አሁን ላይ የደረሰበት የትምህርት ደረጃ ምንም እንኳን የዘመነ ቢሆንም ኢትዮጵያ ያለችበት ሁኔታ በርካታ የቤተሰቦች እንደሚጠብቋት የሚያመላክት እንደሆነ ተገልጿል። ለሰባተኛ ጊዜ በሚካሄደው የአፍሪ ፕሪንትና ፓኬጂንግ ኤክስፖ ላይ በህትመቱ ዘርፍ ያሉ ተግዳሮቶች እንዲሁም ከጊዜ ወደ ጊዜ ለመጣው የህትመት ውጤቶች ዋጋ መናር መፍትሄ ይሆናሉ የተባሉ ጉዳዮች እንደሚዳሰሱ አዘጋጆቹ በሰጡት መግለጫ አስገንዝበዋል። የኢትዮጵያ አሳታሚዎችና አታሚዎች ማህበር ቦርድ ፕሬዝዳንት አቶ ተፈራ ሲዩም እንደገለጹት በኢትዮጵያ የህትመት ታሪክ ረጅም አመታትን ያስቆጠረ ቢሆንም በሚገባው ደረጃ ግን አላደገም። ለዚህ እንደዋነኛ ማነቆ ምክንያቶች መካከል የቴክኖሎጂ አላቀረነት፣ የጥሬቃ መወደድና በዘርፉ በቂ የሰለጠነ የሰው ኃይል አለመኖር ተጠቃሽ ናቸው። የህትመት ኢንዱስትሪው በኢትዮጵያ ውስጥ ረዘም ያለ ታሪክ ቢኖረውም የሚጠበቀውን ያህል እድገት ያሳየ አይደለም። በተጨማሪም ዘርፉ የሚበረታታበት ሁኔታ ያልተመቻቸ በመሆኑ አገራችን ዓለም አሁን ከደረሰበት የህትመት ቴክኖሎጂ አንጻር በጣም ኋላ ቀር መሳሪያዎችን በመጠቀም ወደፊት ሊጓዝ አልቻለም። በሌላ በኩል የሚስተዋለው ችግር የህትመት ጥሬቃ ግብዓቶች ለምሳሌ እንደ ወረቀት፣ ፕሌት፣ ቀለሞችና የተለያዩ ኬሚካሎች ተደራራቢ ቀረጥ የሚጣልባቸው ሲሆን ከሀገር ውጪ ታትመው የሚመጡ መጽሐፍት እና ሌሎች የህትመት ስራዎች በአነስተኛ ቀረጥ ወይንም የለም በሚባል ደረጃ ተቀርጠው ወደ ሀገር ውስጥ እንዲገቡ ይደረጋል። ለህትመት ድርጅቶች በመንግስት በኩል በቂ ትኩረት እንዳልተሰጠም በመድረኩ ላይ አጽንኦት ተሰጥቶበታል። በአዲስ አበባ እንኳን ከ10,000 በላይ ሰራተኞች በዚህ የስራ መስክ ተሰማርተው እንደሚገኙ የተናገሩት አቶ ተፈራ ሲዩም በተግዳሮትነት የተዘረዘሩ አንኳር ችግሮች ቢፈቱ ከዚህ በላይ የስራ እድል ሊፈጠር እንደሚችል ጠቁመዋል። በአሁኑ ወቅት የሚገኙ የህትመት ድርጅቶች ከኢትዮጵያ አንጻር በቂ እንዳልሆነም ፕሬዝዳንቱ አመላክተው ያሉትም ቢሆን በተለያዩ ችግሮች ምክንያት ከዘርፉ እየወጡ ይገኛል ብለዋል። በአሁን ጊዜ ያሉ የህትመት ድርጅቶች በሀገራችን ላሉ ከ110 ሚሊዮን ህዝብ በላይ በቂ ነው ባይባልም ያሉትን የማተሚያ ድርጅቶች በተቀናጀ መንገድ ማሰራት ባለመቻሉ ብዙ የማተሚያ ድርጅቶች ከስራ ውጪ እንዲሆኑ ምክንያት ሲሆን፣ በሌላ በኩል የመማሪያ መጽሐፍትን ጨምሮ በርካታ የህትመት ውጤቶች በከባድ የውጭ ምንዛሬ ከሀገር ውጭ እየታተሙ ወደ ሀገር ውስጥ ይገባሉ። በመግለጫው ላይ ትምህርት ሚኒስቴር የመማሪያ መጽሐፍትን ለማሳተም ከፍተኛ የውጭ ምንዛሬ በማውጣት ከሀገር ውጭ እንደሚያሳትም ተገልጿል። ይህም የሀገር ውስጥ አሳታሚ ድርጅቶች ውስንነት ጋር የተገናኘ ቢሆንም ከባለድርሻ አካላት ጋር በተገናኘ ያሉትን ውስንነቶች ለመቅረፍ ጥረት እንደሚደረግ በኢንዱስትሪ ሚኒስቴር የኬሚካልና ኮንስትራክሽንስ ግብዓቶች ኢንዱስትሪ ልማት ኢንስቲትዩት የፕላስቲክ ዳይሬክተር ዶክተር ዮሐንስ አባተ ገልጸዋል። የትምህርት ሚኒስቴር መጽሐፎች ታትሞ እንዲደርስለት የሚጠይቅበት ጊዜ አጭር ከመሆኑ አንጻር ያሉን ኢንዱስትሪዎች ያንን ደሊቨር በተባለው ጊዜ ደሊቨር ለማድረግ ውስንነት ስላለ በአብዛኛው የውጭ ጨረታ በማውጣት ከውጭ እንደሚያስገቡ ይታወቃል እና ይህንን ታይምሊ ፍሬም ከተደረገ እና በዚህ ምርት ላይ ያሉ ኢንዱስትሪዎች ድጋፍ ከተደረገላቸው ይህንን ሀገር ውስጥ ሰብስቲትዩት ማድረግ እንደሚቻል ያሳያል እና ከባለድርሻ አካላት ጋር በመነጋገር ለዚህ በቅርብ ጊዜ መፍትሄ እንዲያገኝ ይደረጋል። የኢንፎቴክ ሴልስ እና ማርኬቲንግ ማኔጂንግ ዳይሬክተር ናርዶስ አሰፋ በበኩላቸው በውጭ ሀገራት የሚታተሙ ምርቶችን በሀገር ውስጥ እንዲሸፈኑ በማድረግ አንድም የውጭ ምንዛሬ ማስቀረት ይቻላል፣ ሁለትም የህትመት ድርጅቶቹ እንዲያንሰራሩ ይረዳልን በማለት ገልጸዋል። ዘርፉ በመንግስት ድጋፍ ይጎለዋል ብለን ስለምናስብ ብዙ ድጋፍ እንፈልጋለን። አሁን ሰሞኑን የምናያቸው ነገሮች ከውጭ ታትመው የሚመጡ መጽሐፎች ሀገር ውስጥ ከሚታተሙ መጽሐፎች ዋጋቸው ከ50 በላይ ኤክስፔንሲቭ ስለሚሆን መንግስት ይህንን ትኩረት ሰጥቶ ባለው ቀረጥና ታክስ ላይ እንዲሁም ባለው የፎረን ከረንሲ አሰጣጥ ላይ ለኢንዱስትሪው ሳፖርት ማድረግ ይገባዋል። ምክንያቱም ከውጭው የሚመጣው ሀገር ውስጥ ካለው በ50% የሚረክስ ከሆነ ድርጅቱን ወይንም የህትመት ኢንዱስትሪውን ማሳደግ እጅግ በጣም ከባድ ይሆናልና ትልቁና አንገብጋቢ ነው ብለን የምናስበው
يا منغست ساپورتنو ينقد تريتون يمياسناداو برانا ايفنتس مانجينج دايركتر اتو نبيو لما ببكولاچو وچ ماستاوكياوچ يملي املكتوچنا يا ديجيتال ماسايا فلاغوتوچ مچمر لزرفو مچو اغاطامي يفطرالو سيلو اسكنزبوال تريتو كتاساس 11 اسكا 13 2015 عامت امرت درسي قويالم تبلوال